this edition today, we're celebrating the life of Asnakech Worku, one of the finest artists of her generation, a vocalist and a self-taught crowd player, an actress and a daring woman who picked up her trade when this country was not yet ready for female stars over 50 years ago. Her death 2 weeks ago, after being briefly hospitalized for diabetes, marks the passing of an age. She was 78. I interviewed Asnakech in February 2005 for another program, my Mahider interview show Thaddeus, which we have cut for you today. At that point, Asnakech was 3 years confined to her bed, suffering from severe arthritis and unable to walk. She never walked again. Way back in the mid-1950s at the Ethiopian National Theatre, her desire to be an actress led her to finding stars to emulate. She didn't find one in this country, and she had to look for some from outside. Theatre, ስሜቴ እና በጣም ደስ የሚለኝ ወደ ሙያ በመሆኑ ሌላ የነበርኩበት ከዛ በኋላ ወደዛ ሙያ በመግባቴ በጣም ነው ደስ የሚለኝ በፊት ግን አልወደውም ነበር ለምን እንጃ አንደኛ ቲያትር ቤት አልገባም ፊልም ነው የምወደው በጣም ፊልም እወዳለሁ ፊልም ቤት ገብቼ ሳያቸው ናቸው በቃ ሳያቸው ደስ ይሉኛል እነሱ መልበስ ደስ ይለኛል ለምሳሌ ማርያም አንተዘ የምትባለው በጣም ቆንጆ ግን አለባበሷ ሁሉ ጊዜ እንትን ነው የአረብ ነገር ነው አለባበሷ እንደውም ያ ፎቶግራፍ እሷን አይቼ ነው የተነሳው ለቤተላር ቆንጆ ነች በጣም እና በቃ ፊልም ውስጥ የለበሱት ልብስ መልበስ ምናምን ደስ ይለኛል ከዛ እንደወጣሽ መግዛት ነው ገንዘብ ጥረት አልነበረም በምን ያጥራል እንዴት ይገኛል ወጣት ነኝ እኮ ሞልቷል እባክህ ብር ነው ይጠፍቶ ነበር እየጠፋብን ነበር ማስተዋል አስተሳሰብ Asnakech came from a very humble background and lived a frivolous life. And what she did as a young person was clearly to shape her future. She became a star with some room for regrets. በዛ ጊዜ በወጣትነት ጊዜ ተደስተሽ ማሳለፍሽ ህይወትሽን ደስ የሚል ህይወት ነበረሽ በጣም ምን ነው ደስ የሚል እንዴት እዚህ ብለሽ ትዝ ሲልሻል እብደቱ ደስ ይላል በእኛ ጊዜ ምን ወጣትነቱ ደስ ይለናል በቃ ማበድ ነው ማሳብ የለም ልብስ ቃይሮ እየገዙ መልበስ ነው በሽቶ መታጠብ ነው ሌላ ችግር አናውቅም በጣም በደስታ የኖርኩሰው እናትሽ ጋር ለማደግሽው ክርስትና እናቴ ከእናትና ከአባት ጋር ለማድረጉ በህይወት አቅጣጫሽ ላይ ተጽዕኖት ይኖር አድርሷል ምን መሰለኝ ጥሩ ቤት ስለነበረችኝ ታላቅቲ ማለት ነው እሷ ነች ክርስትና እናቴም ጋር ሆኜ ልብሱን የምታለብሰኝ ሁሉ ነገር የምታደርግልኝ ታላቅ እህቴ ነች እና ምንም አይሰማኝም ስለናት ስለአባት እሷ እናትና አባት ምንና ስላሳደገችኝ ምንም ችግር አልገጠመኝም በእርግጥ ባውቃቸው ደስ ይለኝ ነበር ምን ድል አልገጠመኝም ትምህርት ቤቱን ቀር እኛም ሌላ ዓለምን ያዝነው ምን አይነት ዓለም ትዳርም ተያዘ የውጭ ጊዜ ባለቤቴ እንደዛ ነበር ግን በትዳር ዓለም ለመቆየት ነው ብዙ ቸገራለሁ ልጅነት በጣም ስለነበር በዛ በኋላ ያዝ አራዳ ውስጥ ገባሁ አራዳ ወጣትነት ስትይ ምን ነው ትዝ የሚልሽ የኔ ወጣትነት ብዙ ቁም ነገር አይደለም ቁም ነገር አልሰራሁበትም ማበድ ምክንያት ነው ይቆጭሻል አንዳንዴ ይቆጨኛል ለምን ብዙ ነገር ማድረግ ሲገባ ጥሩ አልሰራሁም አደርጋለሁ ለበላሽውት አሁን ወደ ኋላ ዞር ብለሽ በምታይበት ሰዓት በዛን ጊዜ ባድረግ እዚህ ጋር ደርስ ነበር የምትይው ነገር አለ አሁን በማያሽም
የላቀ ደረጃ ላይ የምትገኝ ምንድን ነው የሚቆጭሽ? የሚቆጨኝ ልንገርህ በዛን ዘመን በዛን እብደት በርግጥ ወጣትነት መጥፎ ነው ብር አይቋጠርም እና የሚቆጨኝ እንዴት አለመስራቴ አየህ ለአንገት ማስገቢያ ግዴታ አስፈላጊ ነበር አላስበውም መኪናና ቤት እኔ አይታወሰኝም ቀድሞ ሁሌ አሁን ግን ይሰማኛል ቤቱ ሰራ ነው ያም በርካሹ ዘመን ዛሬ እንኳን ወደድ ይላል This house up in 6 Kilo is where she lived for most of her adult life. Before she started playing the krar and making a name for herself, Asnakech says she was an actress. That was the beginning of a dramatic rise to stardom. Needless to say, she came before her time. ስንት ናቸው አጠቃላይ ተጫወተሽባቸው ቲያትሮች? ምን ያላስታውሳቸው ዳዊትና ወሬን ቃላት አይደለም የተጫወትኩት ዳንሱን ነው ኦሪየንታል ዳንስ ፎቶግራፍም ነው ብሔራዊ ቲያትርም በትልቁ አለ ያለ መጀመሪያው ብሔራዊ ቲያትር እንግዲህ ስንገባ በሱ ነው ቤቱ የተመረቀው መሰለኝ በዳዊትና ወሬን በጣም ደስ ይል ነበር ቤቱ መብራቱ አዲስ ነው በጣም ቆንጆ ነበር 48 ዓመተ ምህረት ነው የተከፈተው ቀዳማዊ ሥላሴ በጣም ያምር ነበር ማን ነበር ያሰለጠነሽ የፍራንሲስ ዘልቨከር ባለቤት ነች ኦስትሪያዊ የዘመነችኝ እንዳንሱ ብዙ ነበረች እቤቴ ትምጣና አስጠናታለሁ ትላለች እቤቷ ሄዳለሁ እቤቷ ሲሄድ ሻይ የጠጣች አንተ አንድም ሻይ አትሰጠኝም አንቺ ደግሞ እንዳለሽ አይዘሽ ነው ሻይ ለምን አትሰጠኝም በቃ ልክም ለየዛ እረፍት የሚባል አትወድም በላ እሷ ሻይ እየጠጣች አስናቀች በቃ እንዲያሉ አሰለጠነችኝ እናትም ጥሩ ተዋጣ ቲያትሩ ላይ እዛ በኋላ እቺ ሙያ ደግሞ በደም ስር ከገባች በኋላ ውጡ ቢባልም መውጣት ደስ አይልም አያስችልም አለመለከፍ ነው በጣም ቆንጆ ነው ለምሳሌ ደም መራራ የሚባል ቲያትር የፈረንሳይ እንትን ነው ቅብጥብጥ ሴት ናት ሰውን የምታፋጅ ናት እና መድረኩ መጋረጃው ምኑ ሶፋው ልዩ ነው ምንጣፉ ልዩ ነው ልብስ የለም ምንም ከዛ ከመጋዘን ምንም አለብስ ከዛ ምንም ያለብስ በቃ መድረኩ ላይ ሌላ ማንኩበት ነፍሱን ይማርና ከወጋየው ጋር ነበር መጫወተው እና በጣም ቀበጥ ፈረንሳዊት ናት እና እንደም በጋዜጣ ሁሉ እቺ አስናቀች የምትባል ዳሌዋን አታነቃንቅብን መድረካችን ላይ ብሎ አንድ ጋዜጣ ተጽፏል አወዛሽው ያለ በጣም በቃ ምን ቀለጥራ ሴትየዋ ሰውነቱም ያለ ብሎ በቃ ያቆጠበየ በደንብ እሱ ነው በቃ ደበርኩት እና መልስ ሰጡ እና አስናቀች ሳትሆን ፈረንሳዊቷ ሴሊኔነች በሉና ጻፉ ባካቸው እሱ ደግሞ መልስ ምናምን አለና ተውና ታትንሽ ይቀራል እና አስከቢ ድረስ ነው In July this year in Washington, D.C., I visited Tefera Gedamu, another legendary composer. He was instrumental in the swift evolution of Orchestra Ethiopia, a traditional musical band that had its heyday in the 60s and got a 12-minute slot on the Ed Sullivan Show in the US back in 1968. I asked him about Asnakech. I had no clue that she would pass away so soon. Asnakech ለመጀመሪያ ጊዜ አውቃት የቻልኩት በ1948 ዓመተ ምህረት ቀዳማዊ ሥላሴ ቲያትር የዘመን መለወጫ የክብር ዘበኛ
ሙዚቃ አባል ሆና እንቁጣጣሽ በሚለው ዜማ በጣም በዛ ዘመን ማለት በአዳራሹ የነበሩት በጣም አደነቋት። ከዛ በኋላ እንግዲህ ወደ ቀዳማዊ ኃይለ ሥላሴ ቲያትር ተዛውራ በቲያትርም አልፋ አልፋ በምታቀርበው የክራር ጨዋታ ልዩ መስህብ ያላት ታላቅ አርቲስት ነች። በጣም ነገሮችን ከልዩ ልዩ አንጻር ታያለች እና ስትተክዝም እንደዚሁም አንዳንድ ነገሮች ሲሰሟት ክራሯን ይዛ ታንጎራጉራለች። አጠገቧ በርከት ያሉ ሰዎች ተሰብስበው በሷ አጨዋወት ይደሰታሉ። እኔም ሰፈሬ 6 ኪሎ አካባቢ ስለሆነ ቤቷ ድረስ አንዳንዴ እየሄድኩኝ አዳምጣት ነበር። አሁን ረስቻለሁ እንጂ አንድ 10 የሚሆኑ ግጥሞች ስራልኝ ብላ ታትመው ገበያ ላይ ውለዋል። አስናቀች በኢትዮጵያ ሙዚቃ ልዩ ቦታ የሚሰጣት የራሷ የሆነ አጨዋወት ዘዴ ያላት ጨዋታ አዋቂ በጣም ልዩ ሰው ነች። በዚህ ነው የምትኖሪው በዚህ ነው አለ። እሱ ፈቃድ ነው እንዴ? እንግዲህ ክራር ነው እንዴ? ግን ሁሉ ያረቡ ሲያልፉ ወጋለ ስሙ ነገር ነው። እነሱ ዜማውን እኮ አይነጥሉ አይችሉበት። ዝም ብሎ ጅማቱን ብቻ ይከረክራሉ። እኔም አላውቅበትም። ግን ክራር ገዛለሁ እቃኛለሁ። ምቱን ግን በኋላ ነው የመጣው እንጂ ቅኝት ነው መጀመሪያ ምቃኝ ነበረው። ለራሴ ገርመኛል። ማለት ሰማው ያሰጋባላና በጣም ደስ እያለኝ ሄደ። አብዛኛው እንግዲህ የሚሰራው ያው ቲያትር፣ ውዝዋዜ፣ ዘፈን በዘመናዊና በባህል እሱን ክራር ዓመተ ምህረቱን አላስታውስም። በክራር ከብዙ ጊዜ በኋላ ወጥቻለሁ። የመጀመሪያው ዘፈን ትዝ ይልሻል? ተጫወትሽው በክራርሽ? አይ መቼም ዘፈን ያው የነበረ ነው። ትዝታ የእድሜ ልክ ትዝታ ነች። ትዝታን የትኛውን የትዝታው ጫወት ነበር? ትዝታ ህዝብ ሁሉ የሚጫወተው እንደ ኢየሩሳሌም ነው። ኢየሩሳሌም ነች። እሷ አርማዬ ነች። እሷ እንደ ኢየሩሳሌም እንዳክሰሰኔ ተሳለም መጣው ተሶነ ተሶንስ በጊዜ ሸኝነው ሽንቶ ማድረቶ ሲቆዛገኝ ደሞ ያበመኑ ሌላ የነበርኩበት ከዛ በኋላ ወደዛ ሙያ በመግባቴ በጣም ነው ደስ የሚለኝ። በፊት ግን አልወደውም ነበር። ለምን? እንጃ አንደኛ ቲያትር ቤት አልወድም፣ አልገባም። ፊልም
Hello and welcome to Tefera Gedamu. In this edition today, we're celebrating the life of Asnakech Worku, one of the finest artists of her generation, a vocalist and a self-taught crowd player, an actress and a daring woman who picked up her trade when this country was not yet ready for female stars over 50 years ago. Her death 2 weeks ago, after being briefly hospitalized for diabetes, marks the passing of an age. She was 78. I interviewed Asnakech in February 2005 for another program, my Mahider interview show Thaddeus, which we have cut for you today. At that point, Asnakech was 3 years confined to her bed, suffering from ፊልም ቤት ገብቼ ሳያቸው ናቸው በቃ ሳያቸው ደስ ይሉኛል እነሱ መልበስ ደስ ይለኛል ለምሳሌ ማርያም አንተዘ የምትባለው በጣም ቆንጆ ግን አለባበሷ ሁሉ ጊዜ እንትን ነው የአረብ from severe arthritis and unable to walk. She never walked again. Way back in the mid-1950s at the Ethiopian National Theatre, her desire to be an actress led her to finding stars to emulate. She didn't find one in this country, and she had to look for some from outside. Theatre,